የኢሞ አካውንቴ በሌሎች ሰዎች ተጠልፎብኝ ቢሆን እንዴት ማወቅ እችላለሁ? ተጠልፎብኝ እስካገኘሁት እንዴት አድርጌ እነዚያን ሀክ ያደረጉኝን አካውንቴን የሰበሩትን ሰዎች ማስወገድ እችላለሁ? ሰላም ጤና ይስጥልኝ ክቡራት ክቡራን የቃሲም ቲዩብ ቤተሰቦች ቃሲም ነኝ። ለዛሬ የማሳያችሁ ቱቶሪያል እንደምታውቁት ኢሞ የተባለው አፕሊኬሽን አንድ ትልቅ ችግር አለበት። ይሄውም ምንድነው? ለምሳሌ እናንተ ሞባይላችሁ ወይም ኢሞ የምትጠቀሙበት ዲቫይስ ሞባይል በአጋጣሚ ለሆነ ሰው በስጦታ መልኩ የእናንተን ሞባይል በስጦታ መልኩ ለሆነ ሰው ብትሰጡት ወይም ቢጠፋባችሁ ወይም ብትሰረቁ ምንም ያክል እንኳን ሲም ካርዳችሁ በእጃችሁ ቢሆንም ነገር ግን ያን ሞባይላችሁን የሰጣችሁት ወይም የሰረቃችሁ ወይም የገዛችሁ ሰው የእናንተ ኢሞ ሲከፍት የእናንተን ስልክ ቁጥር በማስገባት ብቻ በቀጥታ መጠቀም ይችላል ማለት ነው። ምንም ኮድ ማግኘት አይጠበቅበትም። ኢሞ ሲከፍት ያ ሰው ኢሞ አፕሊኬሽንን ከጉግል ፕሌይ ስቶር ላይ ኢንስታል አድርጎ ሲከፍት የእናንተን ስልክ ቁጥር ከሞላ በቀጥታ መግባት ይችላል ማለት ነው። ከዚያም እንደናንተ ሆኖ ከሰዎች ጋር ከከስተመሮቻችሁ ከደንበኞቻችሁ ከጓደኞቻችሁ ጋር እንደናንተ ሆኖ ማውራት ይችላል። መጻጻፍ፣ ሪከርድ መደራረግ፣ መደዋወል በጠቅላላ ከናንተ ጋር እኩል ዩዝ ማድረግ ይችላል መጠቀም ይችላል ማለት ነው። በተጨማሪም እናንተ የምታወሩትን የምትጻጻፉትን ሪከርድ የምትደራረጉትን የምትደዋወሉትን ሁሉ መከታተል ይችላል ማለት ነው። ሀክ አድርጓችኋል ማለት ነው ያሰው። እናም ሀክ ተደርገን ከሆነ እንዴት ማረጋገጥ እንችላለን የሚለውን አሁን አጠራጥቂ በዝርዝር አሳያችኋለሁ። ክቡራን የቻናላችን ቤተሰቦች ይህንን ቪዲዮ ላይክ በማድረግ ጀምሩ። ለዚህ ቻናል አዲስ የሆናችሁ ይህንን ምርጥ አስተማሪ ቻናላችንን በቀላሉ ሰብስክራይብ በማድረግ ቤተሰብ ሁኑ። ከጎን በኩል ያለችውን የደውል ምልክት አንድ ጊዜ በመንካት ኦል የሚለውን ምረጡ። አሁን ወደ ጉዳያችን ኢሞአችን ሀክ ተደርጎ ከሆነ በሌሎች ሰዎች ተሰብሮብን ከሆነ ሌሎች ሰዎች በእኛ አካውንት እየተጠቀሙ ከሆነ ሌሎችም ሰዎች በእኛ አካውንት እንደኛ ሆነው እየተጠቀሙብን ከሆነ እንዴት ማወቅ እንችላለን የሚለውን በመጀመሪያ ያሳያችኋለሁ። ኢሞ አፕሊኬሽናችንን ኦፕን እንከፍተዋለን። ከዚያም እንደምታዩት ከላይ የፕሮፋይላችንን ምልክት አንድ ጊዜ ክሊክ እናደርገዋለን። ሌላ አይነት ኢሞ ከሆነ የምትጠቀሙት ከታች 3 ሰረዝ ያመጣላችሁ ይችላል። ያንን ነክታችሁ መግባት ትችላላችሁ እንደምገባው ማለት ነው። የኔ አይነት የኢሞ ቨርዥን ከሆነ ደግሞ የምትጠቀሙት እዚህ ጋር ፕሮፋይላችሁን አንድ ጊዜ በቀላሉ ክሊክ ታደርጉትና እዚህ ጋር ሴቲንግስ የሚል ኦፕሽን ይመጣል። እሱም ሴቲንግስ የሚለውን አንድ ጊዜ ክሊክ ታደርጉታላችሁ። ከዚያም ጓደኞቼ እንደምታዩት ታች ላይ አካውንት ኤንድ ሴኩሪቲ ይላል። እሱን ክሊክ ታደርጋላችሁ። ከዚያም እንደምታዩት ጓደኞቼ ሁለተኛው ላይ ማኔጅ ዲቫይስስ ይላል። እሱን ክሊክ ታደርጋላችሁ። እሺ ጓደኞቼ እንደምታዩት እዚህ ጋር ከላይ የመጣው የሞባይል ሞዴል ኦንላይን ይላል። በአረንጓዴ ምልክት ኦንላይን ይላል። ይሄ እየተጠቀምኩበት ያለው የዚህ የሞባይል ሞዴል ከላይ ይታያችኋል ተጽፎ። ሌሎች ሰዎች እንደናንተ ሆነው እየተጠቀሙባችሁ ከሆነ እንደምታዩት ከታች ያሳያችኋል ማለት ነው የነሱን የስልክ ሞዴል። በእርግጥ ይሄን የስልክ ሞዴል የኔው ነው፣ የዚህ ሞባይል የስልክ ሞዴል ነው። ለናንተ ለማሳየት ስል ሁለተኛ ኢሞ አሁን ስለከፈትኩኝ ማለት ነው በዚሁ ስልክ ቁጥር። ሌላ ሰው ግን ሀክ አድርጎኝ ቢሆን ኖሮ እዚህ ጋር የሚመጣው የስልክ ሞዴል የዚያ ማለትም እሱ በእጁ የያዘው የሞባይል ሞዴል ነው ማለት ነው። ታዲያ እንዴት አድርጌ እሱን ከኔ አካውንት ማገድ እችላለሁ? ያን ሰውዬ እንደምታዩት የሞባይሉን ሞዴል እዚህ ጋር አንድ ጊዜ ክሊክ ታዚያም ከታች እንደምታዩት በቀይ ጽሁፍ በቀይ ቀለም ዲሊት የሚል ይመጣላችኋል።
እሱን በቀላሉ ዲሊት ስታደርጉት በድጋሚ ወደ ኢሞ ሲገባ ኢሞ ውስጥ ሲገባ ኮድ ይጠይቀዋል። ያ ኮድ ደግሞ ከኛው ጋር ነው ያለው አያገኘውም። ስለዚህ መግባት አይችልም ማለት ነው። እንደገና ስልክ ቁጥራችንን እንኳን ቢሞላና ለመግባት ቢሞክር እንኳን አሁን ኮድ ይጠይቃል። በቃ ከዚህ በኋላ ሰውየው በእኛ አካውንት መጠቀም አይችልም ማለት ነው። አግደናል ማለት ነው። በዚህ መልኩ ኢሞአችን ሀክ ተደርጎ ከሆነ ተሰብሮ ከሆነ በሌሎች ማረጋገጥ እንችላለን። ተሰብሮ ካገኘነው እነዚያን ሀከሮች አካውንታችንን የሚጠቀሙብን ሰዎች እንደዚህ ዲሊት አድርገን ማስወገድ እንችላለን ማለት ነው።